የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በዛሬው ፕሮግራማችን ለህዳሴው ግድብ በአራት አቅጣጫ የተገጠሙ መሳሪያዎችና የግብፅን አዲስ ማስፈራሪያ የምንመለከት ይሆናል። አብራችሁን ቆዩ። ግብፅ ወደ ማስፈራራት ተመልሳለች። የህዳሴው ግድብ ካለ አስገዳጅ ስምምነት እንደማይጠናቀቅ አስታውቃለች። ግብፅ በናይል ወንዝ ያላትን ሙሉ መብት ለማስጠበቅ ማንኛውንም አማራጭ እንደምትጠቀም አልሲሲ አስታውቀዋል። ናይል የግብፅና የህዝቦቿ ደም ስር ነው። የመኖር ያለመኖር የህልውና ጉዳይ ነው ብለዋል። አልሲሲ ይህንን የተናገሩት ሰሞኑን ከግብፅ ከፍተኛ ባለስልጣናትና ከህዳሴው ግድብ ተደራዳሪዎች ጋር በነበራቸው ውይይት ወቅት ነው ተብሏል። አልሲሲ በስብሰባው ላይ እንደተናገሩት የኢትዮጵያ መንግስት የሰላም አማራጮችን ሳይቀበል እንደቀረ አስታውቀዋል። በአሜሪካና በሌሎችም አካላት በኩል ሲደረግ የነበረው ድርድር ኢትዮጵያ ጥላ እንደወጣች አስታውቀዋል። ከአሁን በኋላም ቢሆን ግብፅ በሰላማዊ መንገድ በድርድር አለመግባባቱን መፍታት እንደምትፈልግ፣ ነገር ግን ካላስገዳጅ ስምምነት የህዳሴውን ግድብ ማጠናቀቅ ፍጹም አይቻልም ብለዋል። የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቁን ተከትሎና ከዚያ በፊትም የግብፅ መንግስት በህዳሴው ግድብ ላይ ሲዝት እንደነበር ይታወቃል። በአልሲሲ የሚመራው የግብፅ መንግስት የሰሞኑን የአልሲሲና የከፍተኛ አመራሩን ስብሰባ ተከትሎ ባወጣው መግለጫ የህዳሴው ግድብ ካለ ስምምነት እንዲጠናቀቅ እንደማይፈቅድ ገልጸዋል። ኢትዮጵያ በማናለብኝነት ግድቡን መገንባት በመቀጠል 84% ማድረሷን ገልጸዋል። ነገር ግን ከአሁን በኋላ ባለው ሂደት ውስጥ በኢትዮጵያ መንግስት ላይ የዲፕሎማሲ ጫናውን ጨምሮ ሌሎችን አማራጮችን በመጠቀም ኢትዮጵያ አስገዳጅ ስምምነት እንድትፈጽም እንደሚያደርግ ገልጸዋል። ይህን ተግባራዊ ለማድረግም ከአሜሪካ፣ ከአረብ ሊግና ከአውሮፓ ህብረት ጋር ምክክር ማድረጉን የግብፅ መንግስት በመግለጫው ላይ አስታውቋል። ግብፅ የህዳሴው ግድብ ካለ ስምምነት ሲጠናቀቅ ዝም ብላ እንደማትመለከትም በመግለጫው ላይ ተገልጿል። ሁሉንም አማራጮችን ወታደራዊም ሊሆን ይችላል አሟጡ በመጠቀም የግብፅን መብት እንደሚያስጠብቅ ገልጿል። የሱዳን መንግስትና ህዝብም ከግብፅ ወንድም ህዝብ ጋር እንደሆነ ማስታውቋል። አሜሪካና የአውሮፓ ህብረት ለግብፅ በመወገን ኢትዮጵያ ላይ ጫና ሲፈጥሩ እንደነበር ይታወቃል። በተለይም ደግሞ አሜሪካ በቀድሞ ፕሬዚደንት ዶናልድ ትራምፕ በኩል በኢትዮጵያ ላይ ዛቻ ስታሰማ እንዲሁም ማዕቀብ ስትጥል እንደነበር ይታወቃል። ፕሬዚደንት ዶናልድ ትራምፕ በአንድ ወቅት ላይ ግብፅ የህዳሴውን ግድብ ታፈነዳዋለች ማለታቸውም ይታወቃል። የኢትዮጵያ መከላከያ ሰራዊት ሰሞኑን ባወጣው መግለጫ በታላቁ የኢትዮጵያ ህዳሴ ግድብ ላይ በየትኛውም አካል የሚቃጣ አደጋን ለመከላከል በቂ ዝግጅት መደረጉን አረጋግጧል። የኢትዮጵያውያን ህይወት የሆነው ታላቁን የህዳሴ ግድብ በአሁኑ ሰዓት 24 ሰዓት በአየር በምድር ከፍተኛ ጥበቃ እየተደረገለት ይገኛል። በአየር፣ በድሮን፣ በምድር፣ በሚሳኤል እየተጠበቀ መሆኑ ተገልጿል። የትኛውም ዘመናዊ መሳሪያ ለግድቡ የሚደረግለትን ጥበቃ አልፎ ጉዳት ማድረስ እንደማይችል ተገልጿል። ምስጋና ለወዳጅ ሀገራት የህዳሴ ግድብ ከስጋት ነጻ እንዲሆን ተደርጓል። ሩሲያ፣ ቻይና፣ ቱርክ፣ እስራኤል የህዳሴው ግድብ ደህንነት አስተማማኝ እንዲሆን ለኢትዮጵያ ዘመናዊ መሳሪያዎችን በድጋፍና በሽያጭ መልክ አቅርበዋል። በአሁኑ ሰዓት ታላቁ የኢትዮጵያ ህዳሴ ግድብ በአራቱ ማቅጣጫ ጠላት ሲመጣበት እሳት ይተፋል። ዙሪያውን በሚሳኤል ታጥሯል። የአየር ክልሉ ደግሞ በድሮን አይኖች እይታ ውስጥ ሆነዋል። ለመሆኑ የህዳሴው ግድብ ደህንነት አስተማማኝ እንዲሆን ያደረጉት የትኞቹ መሳሪያዎች ናቸው? ቀጥሎ የምንነግራችሁ ይሆናል። በድጋሚ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ለህዳሴው ግድብ ሁለት ዘመናዊ
የአየር መቃወሚያ ተገጥሞለታል። ሰሞኑን አንድ ሪፖርት ይፋ እንዳደረገው የህዳሴ ግድብ በሩሲያ ሰራሹ S-300 የአየር መቃወሚያ እየተጠበቀ ይገኛል። ይህ ለህዳሴው ግድብ የተገጠመው የአየር መቃወሚያ እስከ 400 ኪሎ ሜትር ድረስ ኢላማን የመምታት አቅም አለው ተብሏል። የአንዱ ዋጋ እስከ 300 ሚሊዮን ዶላር እንደሆነም ተገልጿል። 120 ሚሳይሎችንና 9 መተኮሻዎች አሉት ተብሏል። ይህን መሳሪያ ቻይና፣ ሳውዲ አረቢያ፣ ቱርክ፣ ህንድና ቤላሩስ ታጥቀውታል። የመከላከያ አቪዬሽን ይፋ እንዳደረገው የህዳሴ ግድቡ በአሁኑ ሰዓት የአየር ቀጠናው ከአየር በረራ ነጻ ተደርጓል። ይህን የአየር ክልል ጥሶ ማለፍ የሚሞክር በራሪ አካል በአየር መቃወሚያ ቴክኖሎጂዎቻችን አመድ ይሆናል። ግድቡ ዘመናዊ የአየር መቃወሚያ ተገጥሞለት ሁሌም ለ24 ሰዓት በንቃት እየተጠበቀ መሆኑ ተገልጿል። መሳሪያው እስከ 400 ኪሎ ሜትር ርቀት ቅኝት የሚያደርግና በዝርቀት ከበረራ የሚመጣ በራሪ አካል ላይ እርምጃ ይወስዳል። የሀያል ጦር ባለቤት ሀገራት የየራሳቸው የአየር መቃወሚያ አላቸው። አንድ ነገር ሊያሰጋ የሚችል ጠላት የሚገኝበት ርቀት ሊጠቀማቸው የሚችላቸው መሳሪያዎችና ኢላማ ውስጥ ሊያስገባቸው ይችላል የሚባሉ ቦታዎች ከሀገራት የመግዛት አቅም ጋር ተዳምረው የአየር መቃወሚያ ቴክኖሎጂ ምርጫቸውን የሚወስኑ ይሆናል። በውጤታማነታቸው በሁሉም መስፈርቶች ጫፍ ላይ የሚገኙት የራሽያው S-300፣ S-400 እንዲሁም S-500 መሆናቸውም ተገልጸዋል። ኢትዮጵያ ለህዳሴው ግድብ ያስታጠቀችው S-300 የአየር መቃወሚያ አውሮፕላኖችን፣ የጦር ጀቶችን፣ ሄሊኮፕተር፣ ከጦር ጀቶች ላይ የሚተኮሱ ቦምቦች፣ ሚሳይሎችንና ሰው አልባ አውሮፕላኖችን በፍጥነት ማውደም የሚችል የዘመነ የአየር መቃወሚያ ሲስተም መሆኑ ተገልጿል። መሳሪያው ይበልጥ ውጤታማ የሚሆነው ሰው አልባ አውሮፕላኖችንና ምድር ለምድር ተምዘግዝገው የሚመጡ የጠላት መሳሪያዎችን ማውደም ላይ መሆኑም ተገልጿል። ሶሪያ ላይ መሳሪያው በተግባር ተፈትኖ አልፏል። ይህ ራሽያ ሰራሽ የአየር መቃወሚያ ጄት ሚሳይል አነስተኛና ከፍተኛ ሰው አልባ አውሮፕላኖችን ወይንም ድሮኖችን አነፍንፎ ማንነታቸውን የሚለይና እርምጃ የሚወስድ የዘመነ መሳሪያ ነው። S-300 ስሪቱ ልክ እንደ S-400 እስከ 400 ኪሎ ሜትር ድረስ የሚመጣን የጠላት በራሪ ቴክኖሎጂን ያነፈንፋል። የሚሳይሎቹ ፍጥነትም በሴኮንድ 4.8 ኪሎ ሜትር ጀምሮ እንደ ቨርዥኑ ሁኔታ እስከ 7 ኪሎ ሜትር በሴኮንድ የሚወነጨፍ መሆኑም ተገልጿል። የሚተኩሳቸው ሚሳይሎችም እስከ 400 ኪሎ ሜትር ይደርሳሉ። በአንድ ጊዜ እስከ 80 ኢላማዎች ላይ እርምጃ መውሰድ ይችላል። ኢላማውን በትክክል የመምታት ብቃቱ ደግሞ 99% መሆኑም ተገልጿል። በህዳሴው ግድብ በሌላኛው አቅጣጫ የተገጠመው ሚሳይል ደግሞ የእስራኤሉ ስፓይደር መሆኑ ተገልጿል። ኢትዮጵያ የእስራኤሉን ስፓይደር የአየር መቃወሚያ ተረክባ እንደተከለችው የእስራኤል ሚዲያዎችን ጨምሮ ወታደራዊ ኢንተሊጀንስ ተቋማት አስታውቀዋል። ኢትዮጵያ ስፓይደርን ከእስራኤል ከገዙት ሀገራት ህንድ፣ ቪየትናም ወዘተ ጋር ዝርዝር ውስጥም ገብታለች። ስፓይደር የአጭርና መካከለኛ ቅኝት በዋናነት ወደ መሬት በጣም ዝቅ ብለው የሚመጡና ረቂቅ ሰው አልባ ድሮኖችን አመድ በማድረግ ላይ ተመስክሮለታል። ይህ የአየር መቃወሚያ ኢላማውን የመምታት ብቃቱ እጅግ አስደናቂ እንደሆነም ተገልጿል። የህዳሴው ግድብ በሌሎች ሁለት አቅጣጫዎች ደግሞ 24 ሰዓት ጥበቃ የሚደረግለት በረቀቁ በቱርክና ቻይና ድሮኖች መሆኑ ተገልጿል። በአንደኛው በኩል ቱርክ ሰራሹ ባይራክታር TB2 24 ሰዓት አይኖቹን ግድቡ ላይ አድርጓል። ባይራክታር TB2 በጦር ቀጠና ውስጥ ለስለላ ወይንም የጥቃት ተልእኮዎችን እንዲወጣ ተደርጎ ተሰርቷል። እስከ 150 ኪሎ ግራም ክብደት ይዞ መብረር የሚችለው ይህ ድሮን እስከ 300 ኪሎ ሜትር ርቀት ውስጥ ሆኖ ድሮኑን መቆጣጠር ይቻላል። የዚህ ድሮን ክንፍ ርዝመት 12 ሜትር፣ ቁመቱ 2.2 ሜትር፣ ርዝመቱ 6.5 ሜትር ሲሆን 300 ሊትር ነዳጅ የመያዝ አቅም አለው ተብሏል። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን
ከ18ሺ እስከ 27ሺ ጫማ ከፍታ ላይ ተልኮን ይወጣል። ይህ ድሮን አራት ሮኬት፣ ቦምብ ወይንም ሚሳይል መታጠቅ እንደሚችልም ተገልጿል። ሌላው የህዳሴው ግድብ አየር ክልል የሚጠበቅበት መሳሪያ የቻይና ዊንግ ሎንግ 2 ድሮን መሆኑ ተገልጿል። ይህ ድሮን በአማካኝ ከ10ሺ እስከ 30ሺ ጫማ ከፍታ መካከል ለተከታታይ ከ24 ሰዓት እስከ 48 ሰዓት መብረር ይችላል። ዊንግ ሎንግ 2 ድሮን ቦምቦችን፣ ሮኬቶችንና ከአየር ወደ ምድር የሚወነጨፉ ሚሳይሎችን መታጠቅ ይችላል። 11 ሜትር ርዝመት እና 4.1 ሜትር ቁመት ያለው ይህ ድሮን ክንፎቹ 20.5 ሜትር ስፋት አላቸው ተብሏል። በሰዓት 370 ኪሎ ሜትር በሆነ ፍጥነት ለተከታታይ 20 ሰዓታት አየር ላይ መቆየትም ይችላል። የሳተላይት ግንኙነት የተገጠመለት ይህ ድሮን በ1500 ኪሎ ሜትር ራዲየስ ውስጥ ቁጥጥር ሊደረግበት ይችላል። እስከ 480 ኪሎ ግራም ክብደት ያላቸውን 12 ቦምቦች ወይንም ሚሳይሎችን መታጠቅ ይችላል። በቅርቡ የግብፅ ወታደራዊ ተንታኞች ህዳሴው ግድብ በዙሪያው አውዳሚ ሚሳይል ታጥቋል ማለታቸው ይታወቃል። ግብፅ የህዳሴው ግድብ ላይ ጥቃት ለመሰንዘር ከሞከረች እንደማይሳካላት ማስታውቀዋል። የግብፅ ጋዜጦች ባወጡት ዘገባ ደግሞ የህዳሴው ግድብ አሁን ኒውክሌር ሆኗል ማለታቸው አይዘነጋም። ምዕራባውያን የፖለቲካ ተንታኞች ደግሞ በግድቡ ላይ ጉዳት ከደረሰም የግብፅ ህዝብ ከባድ አደጋ ውስጥ ስለሚገባ ግብፅ ለግድቡ ደህንነት ከኢትዮጵያ የበለጠ መጨነቅ አለባት ብለዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።